ሀይ ጤና ይስጥልን ተመልካቾቼ፣ ዛሬ የማቀርብላችሁ የራይስ ሰላጣ ነው። በሩዝ ሰላጣ ነው የማቀርብላችሁ። ምን ምን እንደሚያስፈልገን እዚህ ጋር የተደረደሩ ነገሮች ይገልጻሉ። ወደ እገልጽላችኋለሁ። እዚህ ጋር የተደረደሩትን ቃሪያ ያስፈልገናል። ትልልቁ ቃሪያ ከለር ያለው እሱ ያስፈልገናል። በቆሎ ያስፈልገናል። ጣፋጭ በቆሎ የካን የተጠቀምኩትኝ። ቲማቲም ያስፈልገናል፣ የተከተፈ። ሳለሪ ያስፈልገናል። ሽንኩርት ያስፈልገናል። ኩከምበር ያስፈልገናል። አደንጓሬ የቆርቆሮ ለከለር ነው። አደንጓሬ አለኝ። ፓርስሊ አለኝ፣ ቅጠሉ ፍሬሹ። ቃሪያ አለኝ። እነዚህ ነገሮች ናቸው የሚያስፈልጉት። ሎሚ ያስፈልገናል። ጨው ያስፈልገናል። ዘይት ያስፈልገናል። ብላክ ፔፐር ያስፈልገናል። እነዚህ ነገሮች ናቸው ለሩዝ ሰላጣ የሚያስፈልጉን። የፈለጋችሁትን ሩዝ መጠቀም ትችላላችሁ። እኔ ባስማቲ ነው የተጠቀምኩት። የትኛውንም ሩዝ፣ ብራውን ሩዝ መጠቀም ትችላላችሁ እንደፈለጋችሁ። እነዚህ ነገሮች ከለር ይሰጡናል። በጣም ቆንጆ ነው የሚሆኑት። ወደ አሰራሩ እንሄዳለን። ይኸውላችሁ የተቀቀለ ሩዝ ነው ያለኝ። ቀቅላችሁ ነው መጀመሪያ የምትሰሩት። የተቀቀለ ቆንጆ ሩዝ ነው። ይኸውላችሁ እንዲህ ፍርፍር ብሏል። ፍርፍር ማለት ያለበት ከተጣበቀ ጥሩ አይደለም። አሁን የምናደርጋለን ያለንን ነገር እንጨምራለን። ቃሪያ እንጨምራለሁ። ጣፋጭ በቆሎ እንጨምራለሁ። ቲማቲም እጨምራለሁ። ያው ከለር ሲኖር በጣም ያምራል፣ ቆንጆ ይሆናል። አደንጓሬ ወይም ቢንስን እጨምራለሁ። ትልልቅ ቃሪያዎችን ከለር ያላቸውን እጨምራለሁ። ኩከምበሬን እጨምራለሁ። ሳለሬን እጨምራለሁ። ሽንኩርቴን እጨምራለሁ። ፓርስሌን እጨምራለሁ። ፍሬሽ ነው፣ በጣም ቆንጆ ነው። ይሄ በጣም አስፈላጊ ነው፣ ማንኛውም ስጨምሩት። አሁን ይሄንን ደብልቀዋለሁ። እንደዚህ አድርጌ ድብልቅልቅ አደርገዋለሁ። ይኸውላችሁ ከለር ይሰጣል። በጣም ቆንጆ ነው፣ ጤና ነው። በቃ ራይስ ሰላጣ ይህን ይመስላል። እንደዚህ እንደባልቃለን። አሁን የተቀሩንን እነ ዘይትን እነ ሎሚን እነ ብላክ ፔፐርን ደግሞ እነ ቆንዶ በርበሬ እንደባለቅ ያሳያቸዋለሁ። ይኸውላችሁ ተመልካቾቼ ቅድም ደባልቀዋል ያሉኝ። አሁን ጨው በትንሹ እናደርጋለን። ቁንዶ በርበሬ ያስፈልገናል። እንጠባልቃለን። ሎሚ፣ የተጨመቀ ሎሚ ያስፈልገናል። ኦሊቭ ኦይል ኦርጋኒክ ነው፣ ንጹህ ዘይት ነው። እንጨምራለን። ከዛን ይሄን እንደባልቃለን። ግን በነገራችን ላይ ከፈለጋችሁ ቱና መጨመር ትችላላችሁ። ግን እኔ የሰራሁት ይሄንን ለጾመኞች ነው። ቱና መጨመር ትችላላችሁ። ዶሮ ራሱ ጥብስ ያለ ዶሮ ጠብሳችሁ ጨምራችሁ መመገብ ትችላላችሁ። እኔ ግን ዛሬ ንጹህ የሆነ ሰላጣ በቃ ምንም ስጋ ምንም የሌለው ዶሮ የሌለው ነው የምሰራላችሁ። ለጾመኞች ነው። በጣም እንጆይ ታደርጋላችሁ። ይህን ድብልቅልቅ አደረገውና አሳያቸዋለሁ። በጣም ነው የሚያምረው። ባካችሁ ሰርታችሁ ብሉ። በጣም ቀላል ስራ ነው። በጣም ቀላል የጤነኛ ምግብ በቃ። አሁን ይህንን እንደባልቃለን እንደዚህ በደንብ እናዋህዳለን። ዘይትም አላበዛውም። ዘይት አታብዙ፣ ጨውም አታብዙ። በመጠኑ ሁሉ በመጠኑ ካደረጋችሁ ሰላጣችሁ ቆንጆ ይሆናል። ነግሬያችኋለሁ። ዶሮ፣ የተጠበሰ ዶሮ ጨምራችሁ መመገብ ትችላላችሁ። ላዩ ላይ ቱና ጨምራችሁ መመገብ ትችላላችሁ። የዛሬ ቪዲዮ ይሄን ይመስላል። በጣም እንጆ እንደምታደርጉ ተስፋ አለኝ። የሩዝ ሰላጣ ቪዲዮ ይሄ ነው። እባካችሁ ቻናሌን እዩ። የኢትዮጵያ ምግብ ከፈለጋችሁ የኢትዮጵያ ቻናል አለኝ። ይሄ የተለያየ የዓለም አገራት የምሰራበት ቻናል ነው። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ቻው ቻው።